ይህ የአዲስ 1879 የታሪክ ማስታወሻ ነው። ኢትዮጵያ እንደ ላይቤሪያና ሶማሊያ በጦርነት በትንትኗ ወጥቶ ምድሪቱ ወደ አኬልዳማነት የምትቀየርበት ዋዜማ ላይ ናት እየተባለ በዓለም አቀፍ ደረጃ ሲወሳ ነበር። የኢትዮጵያ አብዛኛው አካባቢ በአማጽያን ይዞታ ስር እንደሚገኝና መዲናዋን አዲስ አበባን ለመቆጣጠር የሳምንት ወይም የቀናት ዕድሜ ብቻ ቀርቷል የሚሉ መላምታዊ ዘገባዎች በስፋት ይደመጡ ነበር። በርግጥም በወቅቱ ሀገራችን በከባድ ምጥ ውስጥ ነበረች። ግንቦት 8 ቀን 1983 ዓ.ም ምረት የኢሂድሪ ብሔራዊ ሸንጎ ባካሄደው አስቸኳይ ጉባኤ በመላው ኢትዮጵያ የትጥቅ ትግል እያካሄዱ ያሉ አማጽያን ኃይሎች ከመንግስት ጋር የሰላም ድርድር አድርገው በሰላማዊ መንገድ እንዲንቀሳቀሱ በጉባኤው ማጠናቀቂያ ላይ ጥሪ አድርጎ ነበር። በአጠቃላይ በኢትዮጵያ ያለው ነባራዊ ሁኔታ ያልጣማቸው የሪፐብሊኩ ፕሬዝዳንት ጓድ መንግስቱ ኃይለ ማርያም ግንቦት 11 ቀን 1983 ዓ ም በመኖሪያ ቤታቸው ከፍተኛ ባለሥልጣኖቻቸውን እራት ጋብዘው ነበር። በግብዣው ላይ ከታደሙት ባለሥልጣናት ጋር በትሕትና እያወሩ ሲጋብዙ ያመሹት ኮሎኔል መንግሥቱ ኃይለ ማርያም ሲያሰናብቱ በር ድረስ እየሸኙ በሁለት እጆቻቸው እየጨበጡ ነበር። በግብዣው ላይ የታደሙ ባለሥልጣናት ከዓመታት በኋላ ግብዣውን ልክ እንደ አዲስ ኪዳኑ የጸሎተ ሐሙስ የጌታ መጨረሻ አራት አድርገው ነው የሚያስታውሱት። በነጋታው ግንቦት 12 ቀን 1983 ዓ ም ፕሬዝደንት መንግሥቱ ኃይለ ማርያም በጽፈት ቤታቸው ከልዩ ረዳታቸው መንግሥቱ ገመቹ ጋር ሲመካከሩ አሉ። አመሻሹ ላይ ቤተ መንግሥት ወደሚገኘው የአብዮታዊ ጦር ዘመቻ ማስተባበሪያ መምሪያ በማምራት በዚያ ከሚገኙ ከፍተኛ የጦር መኮንኖች ጋር ስብሰባ ተቀምጠው ንግግር አድርገው ነበር። በነጋታው ወደ ብላቴ በማምራት በዚያ ወታደራዊ ሥልጠና እየወሰዱ ያሉ ከመላው ኢትዮጵያ ከሚገኙ ከፍተኛ የትምህርት ተቋማት ተማሪዎችን ለመጎብኘት የጉዞ መመሪያ ሰጥተው ወደ ቤታቸው አመሩ። በነጋታው ግንቦት 13 ቀን 1983 ዓ ም ማለዳ ፕሬዝደንት መንግሥቱ ወደ ብላቴ የሚያደርጉትን ጉብኝትን በተመለከተ ኃላፊነቱን ወስደው በማስተባበር ላይ ያሉት ሻምበል መንግሥቱ ገመቹ ለሀገር ውስጥ ደህንነት ሚኒስትሩም ፕሬዝዳንቱ ወደ ብላቴ ለመጓዝ እየተዘጋጁ ነው፣ የሚያሳስብ ነገር ስለሌለ በጥበቃ ላይ ሊሰማሩ አይገባም፣ ይህን ለሚመለከተው ኃላፊ አሳውቅ ብለው ነገሯቸው። እንደ ወትሮ ከሆነ ፕሬዝዳንቱ በሀገር ውስጥም ሆነ በሀገር ውጭ ለጉብኝት ሲጓዙ የግቢው ልዩ ጥበቃ ኃይል ወደ ቦሌ ዓለም አቀፍ አውሮፕላን ጣቢያ ያመራል። ከቤተ መንግሥቱ እስከ ኤርፖርቱ ያለውን የጥበቃ ሥራ ላይ ይሰማራል። የደህንነት ሰዎችም የልዩ ጥበቃውን እንቅስቃሴ በማያደናቅፍ መልኩ ራቅ ብለው አካባቢውን መቃኘት ሁሌ የሚያደርጉት ተግባራቸው ነበር። በዚህ ወቅት ግን የፕሬዝደንቱ ልዩ ረዳት የእናንተ ሰዎች አያስፈልጉም ብለው የነገሯቸው የደህንነት ሚኒስትሩ ይህንኑ ለሚመለከታቸው ሹም አሳወቁ። ለአያሌ ዓመታት የፕሬዝዳንቱ አጃቤ የነበሩት ደመቀ ባንጃውም በግንቦት 13 ቀን 1983 ዓ ም ማለዳ ፕሬዝዳንቱን ለማጀብ ከመኝታቸው እንደተነሱ ቁርስ ለመብላት እንኳን ጊዜ ሳያጠፉ ነበር የነፍስ ወከፍ ቀላል መሣሪያቸውን ይዘው ባለቤታቸውን ለምሳ እንደሚመለሱ ነግረው ወደ ፕሬዝዳንቱ መኖሪያ ቤት ያመሩት። በዚህ ወቅት ግን የፕሬዝዳንቱ ልዩ ረዳት የእናንተ ሰዎች አያስፈልጉም ብለው የነገሯቸው የደህንነት ሚኒስትሩ ይህንኑ ለሚመለከተው ሹም አሳወቁ። ለአያሌ ዓመታት የፕሬዝዳንቱ አጃቤ የነበሩት ደመቀ ባንጃውም በግንቦት 13 ቀን 1983 ዓ ም ማለዳ ፕሬዝዳንቱን ለማጀብ ከመኝታቸው እንደተነሱ ቁርስ ለመብላት እንኳን
ጊዜ ሳያጠፉ ነበር። የነፍስ ወከፍ ቀላል መሳሪያቸውን ይዘው ባለቤታቸውን ለምሳ እንደሚመለሱ ነግረው ወደ ፕሬዝዳንቱ መኖሪያ ቤት ያመሩት። አንዳንዶች ፕሬዝዳንቱ በደመቀ ባንጆ የሚታዘዙ አምስት የፕሬዝዳንቱ አጃቢዎች ከፕሬዝዳንቱ ጽፈት ቤት ወደ ቦሌ ሲያመሩ እንደወትረው በሞተረኞች አልታጀቡም። ከፊትና ከኋላ የተከተላቸው መኪና የለም። መንገድም ሳይዘጋ ፕሬዝዳንቱን ያሳፈረው መኪና ብቻ ነው ወደ ቦሌ ያቀናው ይላሉ። ፕሬዝዳንት መንግሥቱ ኃይለ ማርያም በትረ መኮንናቸውንና ዘወትር ከሚይዙት ሳምሶናይት በስተቀር ሌላ ነገር አልያዙም። ቦርሳ ወይም ሻንጣ አልተጫነም። ቦሌ አየር ማረፊያ ይሁን የቀድሞ አየር ማረፊያ አርሚ አቪዬሽን ባይታወቅም ፕሬዝዳንቱን ወደ ብላቴ ይዞ በረረ። በጠዋቱ የግንቦት 13 ቀን 1983 ዓ.ም ብሩህ ማለዳ ወደ ብላቴን ለመድረስ ትንሽ ሲቀራት የአውሮፕላኑን አብራሪ ፕሬዝዳንቱ አስጠርተው አስቸኳይና ከፍተኛ ስብሰባ ስላለብኝ ወደ ናይሮቢ ሂድ ብለው ቀጭን ትዕዛዝ ሰጡት። አብራሪውም ወደዚያ እንደምንበር ስላልተነገረኝ ካርታ ሊያስኩም ልበር አልችልም ሲል ምን ላይ ሰጠ። የፕሬዝዳንቱ አጃቢዎች በሙሉ በሁኔታው ተደናገጡ። ፕሬዝዳንቱም የምቀርበት አይደለምና እንደፈለግ አድርገህ ሂድ፣ ብትፈልግ ከኮንትሮል ታወር ጋር ተገናኝተህ እንዲመሩህ አድርግ፣ እንዴት እንደምትሄድ ማወቅ አልፈልግም፣ ዛሬ ናይሮቢ መድረስ አለብኝ አሉት። በዚህ ግራ የተጋባው አውሮፕላን ወደ ኬንያ ዋና ከተማ ናይሮቢ አቅንቶ በጆሞ ኬንያታ ዓለም አቀፍ አየር ማረፊያ አረፈ። የአውሮፕላኑ አብራሪ ለኬንያ የሲቪል አቪዬሽን ባለሥልጣናት በአውሮፕላኑ አንድ ከፍተኛ የኢትዮጵያ መንግሥት ባለሥልጣንን ይዣለው፣ ከአዲስ አበባ ነው የመጣሁት፣ ቪአይፒ ነው ያሳፈርኩት፣ ከዚህ ባለፈ ግን መናገር አልችልም ሲል ሪፖርት አደረገ። ሪፖርቱ የደረሰው የኬንያ የፖሊስ ኮሚሽነር ወዲያው ከልዩ ረዳቱ ጋር ወደ አውሮፕላኑ በማምራት ወደ አውሮፕላኑ ገብቶ ፕሬዝዳንት መንግሥቱን አገናኛቸው። ጌታዬ፣ ምን ነው ምን ልታዘዝ አላቸው። ፕሬዝዳንት ዳንኤል አራክሞይን ለብርቱ ሀገራዊ ጉዳይ ላናገራቸው ፈልጋለሁኝና አስጠራልኝ። ይህንም መልእክት ለራሳቸው ካልሆነ ለማንም እንዳትናገር። የመጣንበት አውሮፕላን ከሕያጅና መጪው መንገደኛ እይታ ዞር ያለበት እንዲቆም ልትተባበሩን ትችላላችሁ? ብለው ኮሚሽነሩን በትዕዛዝ አጣደፉት። የኬንያው ፖሊስ ኮሚሽነር በትሕትና እየተሽቆጠቆጠ መልእክቱን ለማድረስ ወደ ናይሮቢ ቤተ መንግሥት አመራ። ትንሽ ቆይቶ ከፕሬዝዳንቱ ልዩ ረዳት ሚኒስትር ደኤታ አስከትሎ ወደ አውሮፕላኑ ሄደ። የፕሬዝዳንት አራክሞይ ልዩ ረዳት ምንድን ነው ጌታዬ? ምን ሆኑ? ሚስጥሩ የተጠበቀ ነው። ነገር ግን ጌታዬ፣ በኤርፖርቱ ተገናኝቶ ለመነጋገር አያመችም። ወደ ፕሬዝዳንት ቤተ መንግሥት ይዤዎት እንድመጣ ታዝዤን የመጣሁት ሲል በትሕትና ለጓድ መንግሥቱ ኃይለ ማርያም አሳወቃቸው። ጓድ መንግሥቱ ኃይለ ማርያምም ደመቀ ባንጃውንና ሁለት ታጃቢዎቻቸውን ብቻ አስከትለው በፕሬዝዳንቱ ልዩ ረዳት መኪና ወደ ቤተ መንግሥት ለመጓዝ ከአውሮፕላኑ ወረዱ። ጓድ መንግሥቱ ኃይለ ማርያምን በድንገት ሀገራቸው መዲና መጥተው እንግዳቸው የሆኑት ዳንኤል አራክሞይ እንግዳቸውን ወደ ቻይና የምጓዝበት አውሮፕላን ያውሱ ብለው የጠየቋቸውን ጥያቄ ምላሽ ለመስጠት ከባለሥልጣኖቻቸው ጋር ሊመክሩበት ሄዱ። ከባለሥልጣኖቻቸው ጋር ሲነጋገሩ የቆዩት ፕሬዝዳንት ዳንኤል አራክሞይ ምሳ በልታችሁ ትሄዳላችሁ፣ የምሳ ሰዓት ደርሷል፣ የአንድ ሰዓት በረራ እንኳን አይፈጅም እያሉ ፕሬዝዳንት መንግሥቱን ይጋብዙ ያዙ። ጓድ መንግሥቱ ኃይለ ማርያም አስተናጋጃቸውን ፕሬዝዳንት ዳንኤል አራክሞይን ስልክ እንዲያስደውሏቸው ጠየቁ። ሲፈቀድላቸውም ጓድ መንግሥቱ ስልክ ደውለው እየተነጋገሩ እያለ ወደ ናይሮቢው ቤተ መንግሥት የሚወጡ የሚገቡ በርካታ የዲፕሎማቲክ ታርጋ ያላቸው መኪናዎች ምልልስ ከፍ ብሎ ነበር። ለምንና እንዴት ካላችሁ በክፍል ሁለት ዝግጅታችን የግንቦት 13ቱን ታሪክ ይዘን እንመጣለን። ግንቦት 13 ቀን 1983 ዓ.ም ኢትዮጵያን ለ17 ዓመታት
يمرود قواد بريزيدنت منغستو حيلا ماريام إيتيوبيا لكو بكينيا درقو زينبابي قبو أقباباتشو هيدتاتشو إنديتي مثلن دنبر بكفولت تغيشتاتشن بصفات إنملكتو علن ودبت سواتشاتشن إندهولي هلو سلابرون نتاتشو كلبنا مسكنا علن የሚሰማችሁ ስሜት ንገሩን ይሄን ታሪክ ሰምታችሁ ተጨርሱ ለወዳጅ ዘመዶቻችሁ አሻግሩ ሁሌም ስለምትሰጡንም ስለማትሰጡንም ማስተያየት ከልብና መሰግናለን በቀጣይ ታሪክ በክፍሉለቱ ተመልሰን እንገናኛለን እና መሰግናለን አዲስ 1877